ሰላም እንደምን ዋላችሁ። ዛሬ የምንማረው ስለ ቪፒሲ እና ሰብኔት ይሆናል። እንደ ኢንትሮዳክሽን ነው የምንማረው። እሺ፣ በዚህኛው ቱቶሪያል የምናየው ቪፒሲ ምን እንደሆነ እናያለን። አንዳንድ ሪዝኖችን፣ አንዳንድ ምክንያቶችን ከአንድ በላይ ቪፒሲ ለምን እንደሚያስፈልጉትን የሚለውን እናያለን። እና ቪፒሲ ክሬት ለማድረግ ምን አይነት ነገሮችን ማወቅ ያስፈልገናል የሚለው እናያለን። እና መጨረሻ ላይ በኤግዛምፕል ምክንያት አንድ ቪፒሲ ሰርተን ስለ እሱ እንወያያለን መጨረሻ ላይ ማለት ነው። እሺ፣ መጀመሪያ ወርዝ ቪፒሲ የሚለውን ቪፒሲ ምን እንደሆነ VPC stands for Virtual Private Cloud ነው። ማለትም አይሶሌትድ የሆነ ኔትወርክን ክሬት ማድረግ ማለት ነው። ክሬት አድርጎ AWS ፕሮቫይድ ያደርግላችኋል ማለት ነው። ፎር ኤግዛምፕል እዚህ ጋር ሁለት ቪፒሲዎች አሉን እንበል በአንድ ሪጅን ውስጥ እና እነዚህ ቪፒሲዎች completely isolated ናቸው። ስለዚህ ከውጭው ጋር ከኢንተርኔት ጋር ምንም አይነት ግንኙነት አይኖራቸውም። እኛ ነን በኋላ ላይ ሄደን የፈለግነውን ከዚህኛው ኔትወርክ ምን አይነት ኔትወርክ ኮሎች እንዲመጡና እንዲገቡ እንደሱ አይነት ሩሎችን የምናደርገው እኛ ነን ማለት ነው። ግን መጀመሪያ ቪፒሲ AWS የሚሰጣችሁ completely isolated የሆነ ነው። ከዛ እኛ እንደፈለጋችሁ ሩል ክሬት አድርገን ይሄኛውን ምን አይነት አይሶሌሽን ሌቭሉን ራሳችን ዲተርሚን እናደርጋለን ማለት ነው። እሱን ካደረግን በኋላ ነው AWS ሪሶርሶችን እነ EC2ን ላምዳ ሁሉም ብዙ አይነት ነገሮችን ዲፕሎይ የምናደርገው። መጀመሪያ የሚያስፈልገው very basic የሆነው ቪፒሲ ነው ማለት ነው። እሺ፣ ምን አይነት ሪዝኖች አሉ ሌላ ቪፒሲ ክሬት ለማድረግ? መጀመሪያ AWS አካውንት ክሬት ስናደረግ AWS ራሱ ዲፎልት ቪፒሲ ይሰጠናል። እሱን ዲፎልት ቪፒሲ ተጠቅመን ነው እስካሁን ድረስ አፕሊኬሽኖችን ዲፕሎይ ያደረግ ነው፣ ብዙ ነገሮችን ያደረግ ነው ማለት ነው። እና አሁን የምናየው ምን አይነት ሌላ ሪዝኖች አሉ ነን ዲፎልት የሆነውን ሳይሆን የራሳችንን ሌላ ቪፒሲ አድርገን ክሬት የምንጠቀመው ማለት ነው። አንደኛውን አይሶሌቲንግ አፕሊኬሽኖችን አይሶሌት ለማድረግ ለምሳሌ እኛ አንድ ትምህርት ቤት አንድ ዩኒቨርሲቲ ቢኖረን የመጀመሪያውን አፕሊኬሽኖች በሁለት መክፈል እንችላለን። አንደኛውን ኔትወርክ ስለ ሰራተኞች፣ የዩኒቨርሲቲ ሰራተኞች በአጠቃላይ ፕሮፌሰሮቹ፣ ሜካኒኮቹ ዩኒቨርሲቲውን ለዩኒቨርሲቲ የሚሰሩትን አንድ አፕሊኬሽን አንድ አይሶሌትድ ኔትወርክ እንሰራለን። አንደኛው ደግሞ ለተማሪዎች ጋር አሶሺየትድ የሆነ ምን አይነት ክላሶች እንደሚሰጡ ኮርሶቹን የተማሪዎቹን ኢንፎርሜሽን የሚይዝ እና የሚያስተዳድር አንድ አፕሊኬሽኖች ይሆናል። እነዚህ አፕሊኬሽኖችን ኮምፕሊትሊ ሰፕሬት ማድረግ ከፈለግን ሁለት ቪፒሲ ተጠቅመን እነዚህ አፕሊኬሽኖችን መስራት እንችላለን ማለት ነው። ስለዚህ የሰራተኞች የዳታቤዙ አፕሊኬሽኖቹ ኮምፕሊትሊ ዲፍረንት ይሆናሉ። ለተማሪዎቹ እና የተገናኙት ደግሞ ኮምፕሊትሊ ዲፍረንት አቬይላቢሊቲዝ ይሆነናል። ይሄኛውን አይሶሌት ለማድረግ ይጠቅመናል ማለት ነው። ሌላ ሪዝኑ ደግሞ የገቨርንመንት እና ከስተመር ኮምፕላያንስ እና ገቨርንመንቶች ለገቨርንመንት የምትሰሩ ምናምን ከሆነ ገቨርንመንቶች እንደዚህ አይነት ነገሮችን እንድታደርጉ ግድ ይሏቸዋል ማለት ነው። ይሄኛውን አፕሊኬሽኖች ከምንም ጋር እንዳይገናኝ ይሏቸዋል።
እና ከስተመርም እንደዛ ሊሉ ይችላሉ። ይሄኛውን በጣም አይሶሌትድ እንዲሆን እፈልጋለሁ፣ እነዚህ ዳታቤዞች ከማንም ጋር ኮኔክት እንዳይሆኑ እፈልጋለሁ ምናምን ሲሉ በዛ ጊዜ ቪፒሲ ክሬት አድርገን ሞር አይሶሌትድ እንዲሆኑ ማድረግ እንችላለን ማለት ነው። አሁን የምናየው ቪፒሲ ክሬት ለማድረግ ምን አይነት ነገሮችን ያስፈልጉናል የሚለውን እናየው። የመጀመሪያውና ዋነኛውን ቪፒሲን ክሬት ለማድረግ የሚያስፈልገው ሰብኔት ነው። ሰብኔት ማለት ሬንጅ ኦፍ አይፒ አድሬስ ኦን ዩር ቪፒሲ። ስለዚህ ቪፒሲ ክሬት ካደረግን በኋላ የመጀመሪያው ነገር ማድረግ የሚጠበቅብን ሰብኔት ክሬት ማድረግ ነው ማለት ነው። ሰብኔት በቃ በአጭሩ ብሎክ ኦፍ አይፒ አድሬስ ማለት ነው። ስለዚህ ቻንክ ኦፍ አይፒ አድሬሶች በአንድ ላይ እንደ አንድ ቻንክ ሰብ ኔትወርክ እንደ ክሬት እንደማድረግ ማለት ነው within that VPC። እና ለምሳሌ ከአይፒ አድሬስ እስከ 100 ድረስ አንድ ቪፒሲ ክሬት እናደረግና ያን ቪፒሲ ለምሳሌ ፐብሊክ ሰብኔት ብለን እንሰይመዋለን። እና ከ1 እስከ 100 አይፒ አድሬሶች እዚህ ውስጥ ነው ሪዛይድ የሚኖሩት ማለት ነው። ስለዚህ ለምሳሌ ኢሲ2 ክሬት ስናደረግ የዛ ኢሲ2 አይፒ አድሬስ ከ1 እስከ 100 ነው መሆን ያለበት ማለት ነው። ሌላ መሆን አይችልም ውዝን በዚህኛው ቪፒሲ ውስጥ ስለሆነ ማለት ነው። እና ሌላ ቪፒሲም ደግሞ ክሬት ማድረግ እንችላለን። እዚህኛው ደግሞ ሌላ አቬይላብል ቻንክ ደግሞ እንወስላለን። ከ1 እስከ 100 እዚህ ስለተያዘ ከ101 እስከ 200 ምናምን ደግሞ በዚህኛው ይሄኛውን ሰብኔት ላይ ክሬት እናደረጋለን። በዚህኛው ሰብኔት ላይም ሌሎች አፕሊኬሽኖች ይኖራሉ ማለት ነው። እና ኢሲ2ን ለምሳሌ አሁን ኢሲ2ን ኦር ላምዳ ምን ማለት ሌሎች አይነት AWS ሰርቪሶችን በዛው ሰብኔት ውስጥ ነው ዲፕሎይ የሚደረጉት እንጂ ዝም ብሎ ቪፒሲ ውስጥ ብቻውን አይደረግም። የቪፒሲ ሰብኔት ውስጥ ነው እንደዚህ አይነት አፕሊኬሽኖችን ዲፕሎይድ ማድረግ የምንችለው ማለት ነው። እና ቪፒሲዎች እነዚህ ሰብኔቶች ደግሞ እኛ ከአንዱ ሰብኔት ወደ ኢንተርኔት ኮኔክሽን እንዲኖረው ማድረግ ወይም ወይ ወደ ሌላ ቪፒሲ ኮኔክሽን እንዲኖረው ማድረግ፣ ይህን ሁሉ ማድረግ በኋላ ሩል ሰርተን እንዲገናኙ ማድረግ እንችላለን ማለት ነው። ግን ሜይንሊ ሰብኔት ማለት በቃ ሰብ ኔትወርክ within that VPC ማለት ነው። እሺ ቀጥሎ የምናየው ስለ ራውቲንግ ይሆናል። ራውቲንግ uses routing table which has a set of rules that determine your network ይላል። ሩሎች ይኖራሉ የኔትወርክን ትራፊክ የሚቆጣጠር ማለት ነው። ለምሳሌ ይሄኛውን ኤግዛምፕል ብናይ ከዚህኛው ሰብኔት ወይ ከዚህኛው ሰብኔት ምን አይነት ኔትወርክ ትራፊክ እንዲመጣና እንዲወጣ መፍቀድ እንችላለን ማለት ነው። ለምሳሌ ከዚህኛው ወደ ኢንተርኔት የኢንተርኔት ሪኩዌስቶች እንዲመጡ መፍቀድ እንችላለን ማለት ነው። ለዚህኛው ደግሞ ምንም አይነት ኢንተርኔት ሪኩዌስቶች እንዳይመጡ ማድረግ እንችላለን ማለት ነው። ይህን ሁሉ የምናደርገው ራውቲንግ ቴብል ተጠቅመን ነው ማለት ነው። ራውቲንግ ቴብል ይሄኛውን ይመስላል። ዴስቲኔሽን እና ታርጌት አለው። ዴስቲኔሽኑ የሚያሳየው የሳይደር ብላክ ነው የሚጠቀመው። ሳይደር ብላክ ማለት የኔትወርኩን አድሬስ እና ፕሪማች የኔትወርኩን አድሬስ የሚያሳየው ማለት ነው። ለምሳሌ ይሄኛውን ብናየው የ10.0.0.0/16 የሚለውን ይሄኛው የሚያሳየው የመጀመሪያው 16 ቢት
የዚህኛው አይፒ አድረስ የኔትወርክ አድሬሱ ነው ይላል። ስለዚህ 10.0 የኔትወርኩን አድሬስ ነው። ስለዚህ የ10.0 ኔትወርክ ኮሎች እንዳለ ወደ ሎካሉ ላይ ነው ማፕ የሚያደርገው ማለት ነው። ወይም ደግሞ እንደ .0.0/0 ይሄ ደግሞ ሁሉም አይነት አይፒ አድሬሶች ወደ ኤፒአይ ጌትዌይ እና ኤፒአይ ጌትዌይ ኢንተርኔት ጌትዌይ ላይ ራውት እንዲያደርግ ይፈቅድለታል ማለት ነው። ታርጌቶቹ የሚያሳዩት ጌትዌይ ኔትወርክ ኢንተርፌስ ኦር ኮኔክሽን ትሩ ዊች ቱ ሰንድ ዴስቲኔሽን ትራፊክ። ስለዚህ ምንም አይነት እንደዚህ አይነት ኮሎቹን ወዴት እንዲሄዱ ታርጌቱ ነው የሚያሳየው ማለት ነው። ስለዚህ እንደዚህ አይነት አይፒ አድሬስ ያላቸው ወደዚህ ሄዱ፣ እንደዚህ አይፒ ያላቸው ወደዚህ ሄዱ የሚለውን ዲተርሚን የሚያደርገው የራውቲንግ ቴብሉ ነው ማለት ነው። ይሄኛውን ሁሉ በኋላ ላይ በኤግዛምፕሉ ሞር ዲቴል እናያለን። እሺ፣ ቀጥሎ ማየት የሚጠበቅብን ጌትዌዮች ናቸው ማለት ነው። ጌትዌዮቹ ደግሞ እዚህ ጋር የሚሄዱት በታርጌቶቹ ጋር የሚሆኑ ናቸው። እነዚህ ጌቶቹ በአጭሩ የቪፒሲያችንን ወደ አዘር ኔትወርኮች እንዴት ከኔክት እንድናደርግ የሚፈቅዱልን ሜተዶች ናቸው ማለት ነው። ለምሳሌ ሁለት ቪፒሲ ቢኖረን ሁለቱን ቪፒሲ ከኔክት የምናደርግበት የፒሪንግ ኮኔክሽን ይዘን ሁለቱን ቪፒሲዎች ከኔክት እንዲያደርጉ ማድረግ እንችላለን ማለት ነው። ወይ የትራንዚት ጌትዌይ ካለን እነሱም ወደ ከስተመር ጌትዌይ ይኖራል እና ብዙ አንድ የኢንተርኔት ጌትዌይ ደግሞ ወደ ኢንተርኔት ጋር ከኔክት ለማድረግ ቨርቹዋል ፕራይቬት ጌትዌይ ደግሞ ወደ ኦንፕረመሳችን ዴታ ሃውሳችን ከኔክት ለማድረግ እና እንደዚህ አይነት ብዙ ጌትዌዮች አሉ እና እነዚህ ጌትዌዮች የሚጠቅሙት ያው ከኔክት ለማድረግ ቪፒሲያችንን ወደ ከሌላ ኔትወርክ ላይ። እሺ፣ አሁን ቀጥታ የምንሄደው ወደ ሃንድስ-ኦን ኤግዛምፕል ይሆናል። በዚህኛው ኤግዛምፕል ስለ ኤችአር ወይ ሂውማን ሪሶርስስ ቪፒሲ ነው የምንሰራ እንደ ኤግዛምፕል ማለት ነው። እና አንድ ቪፒሲን ክሬት እናደርጋለን። አንደኛው እዛ ቪፒሲ ውስጥ ሁለት ሰብኔቶችን እንሰራለን። አንደኛው የፐብሊክ ሰብኔት እንለዋለን፣ አንደኛው ፕራይቬት ሰብኔት። የምናደርገው የፐብሊክ ሰብኔቱን ኢንተርኔት ኮኔክሽን እንዲኖረው እናደርጋለን። የፕራይቬት ሰብኔቱን ደግሞ ከኢንተርኔት ጋር ምንም ኮኔክት እንዳይሆን እናደርጋለን ማለት ነው። ማለትም ከውጪ ማንም ሰው እዚህኛው ሰብኔት ውስጥ ምንም አይነት እንትኖች ላይ ምንም አይነት ሰርቪሶችን ኮኔክት ማድረግ አይችልም ማለት ነው። ስለዚህ የምናደርገው ሁለት ኢንስታንሶችን ዲፕሎይ እናደርጋለን እና ሁለቱን ኢንስታንሶች ዲፕሎይ አድርገን እናያለን እዚህ ጋር ኮኔክት እናደርጋለን ወይ አናደርግ የሚለውን። ይሄኛውንስ አክሰስ እነዚህ አሁን ዴታቤዞች ቢኖሩን ወይም ሌላ ኢንስታንሶች ቢኖሩን እና እነዚህ ሰክሉድድ ከሆኑ እነዚህን እንዴት ነው ሌሎቹ ሰብኔት ሌሎቹ ኢንስታንሶች አክሰስ ማድረግ የሚችሉት እና ይህንን እናይና ቱቶሪያል እናጠናቀቃለን ማለት ነው።